ኦኬ እንቀጥል። ዳርክ ሞድ ነው መጀመሪያ ማሳያችሁ። ዳርክ ሞድ ማለት ኮምፒውተር ስንጠቀም ስናነብ ኖርማል የኮምፒውተር ብራይትነስ ላይናችን ከባድ ከሆነ ያንን ብራይትነሱን መቀነስ ዴስክቶፕ ላይ ሄዳችሁ ለምሳሌ እዚህ ጋር ተመጡና እዚህ ጋር መታችሁ ዲስፕሌይ ሴቲንግ በመለው ገብታችሁ ብራይትነሱን መቀየር ወር ከለርን መቀየር አንድ ዘዴ ነው። ከዛ ውጪ ግን ወርድ ዶክመንት ላይ ሊሆን ይችላል ኤክሴል ላይ ይሄንን ኖርማል ኤሪያውን ዳርክ ለማድረግ ጥቁር ለማድረግ ከፈለጋችሁ ወደ ዳርክ ሞድ የምትቀይሩበት ዘዴ ነው ማለት ነው። ያንን ለማድረግ ትመጡና እዚህ ፋይል በመለው ላይ ትመጡና አካውንት የምለው ጋር ትገባላችሁ። አካውንት ላይ ገብታችሁ ኦፊስ ባክግራውንድ የምላለ ኦፊስ ቴም የምላለ ኦፊስ ቴም ላይ ክሊክ ታደርጋላችሁ። 5 የሚሆኑ አማራጮች አሉ። ከዛ ውስጥ ብላክ የምለውን ትመርጣላችሁ። አያችሁ እዚህ ጋር ስትጠቀሙ ስታነቡ እንደዚህ ነው የሚሆነው። ብራይትነስ የለው ምን የለም ለአይናችን የሚከብድ ነገር አይኖርም ማለት ነው። ይሄ ፕሪንት ሲደረገን ዳርክ አይሆንም። አሁን ብናይ ፕሪንት ስታደርጉ እንደዚህ አይነት የራሱን ከለር ይዞ ነው የሚመጣው። ባክግራውንዱ ብላክ ሆኖ ዋይት ሆኖ ነው ፕሪንት የሚደረገው እንደ ኖርማል። ይሄንን ወደ ኋላ ለመመለስ ዳርክ ሞዱን ዩዝ ሲስተም ሴቲንግ የምለውን ክሊክ ታደርጋላችሁ። ወደ ኋላ ይመለሳል ማለት ነው ወደ ዋይቱ ወደ በፊቱ። ቀጥዬ ማሳያችሁ ክሊፕ ቦርድ የሚባለው ነው። ክሊፕ ቦርድ ለመጠቀም እዚህ ጋር ትመጣላችሁ። ሆም ላይ ትመጡና እዚች ጋር ክሊፕ ቦርድ የምላለ እሱ ላይ ክሊክ ስታደርጉ እንደዚህ የሆነ ቦታ በስተግራ በኩል የሆነ ቦታ ይሰጠናል። እዚህ ጋር ዩ ማለት እኔ ኮፒ ሳደርግ እዚህ ጋር የሚሆኑ ቼንጆችን እያያችሁ ለምሳሌ አበበ የምለውን ኮፒ ባደርግ አበበ የምል እዚህ ጋር መጥቷል። ደመቀ የምለውን ኮፒ ባደርግ እንደዚህ መጥቷል። ጣሰው እና ብሩክ እና ሁሉን ደግሞ አንድ ላይ አያችሁ በተደጋጋሚ እዚህ መጥቷልና እዚህ ጋር የመጣውን ምን አደርጋለሁ ወደ ሌላ ቦታ ወስጄ ለምሳሌ እዚህ ጋር እየሄድኩ እዚህ ጋር እየመጣው ኮፒ ያረኩ ወደ ታች ከመመጣ እዚህ ጋር ከርሰረን አስቀምጥና ክሊክ አደርጋለሁ። አያችሁ እዚህ ጋርም ክሊክ ሳደርግ እዚህ ጋርም ፔስት ያደርግልኛል ማለት ነው። ክሊፕ ቦርድ ማለት ስለዚህ ምን ማለት ነው? አንድ ኮፒ አድርገን ከጎን ክሊፕ ቦርድ ላይ ካስቀመጥነው ላይ በምንፈልገው ላይ ብቻ ፖይንት እያደረግን እሱ ላይ ክሊክ ስናደርግ በምንፈልግበት ቦታ ላይ ፔስት ያደርግልናል ማለት ነው። ለምሳሌ ይሄ መጀመሪያ ኮፒ ያደረግነው አንደኛው ፔጅ ላይ ቢኖርና እኛ ፔስት ማድረግ የምንፈልገው 30ኛው ፔጅ ላይ ቢሆን እየሄድን ከአንደኛው ፔጅ ወደ 30ኛው ስክሮል እያደረግን እያመጣን ፔስት ከምናደርግ እዚህ ጋር ክሊፕ ቦርድ ላይ አስቀምጠን ከሱ ላይ እየወሰድን ፔስት የምናደርግበት ዘዴ ነው ማለት ነው ክሊፕ ቦርድ። ሶስተኛ ላይ ማሳያችሁ እንዴት አድርጋችሁ ፒዲኤፍ ፋይልን ወደ ኤዲተብል ወርድ ዶክመንት መቀየር እንደምትችሉ ነው። አንድን ፒዲኤፍ ፋይል ወደ ዶክመንት ወደ ወርድ ዶክመንት ቀይራችሁ ኤዲት ለማድረግ ሶፍትዌር ሊያስፈልጋችሁ ይችላል። ወይንም ኦንላይን ሆናችሁ ኦንላይን ላይ ሶፍትዌር ተጠቅማችሁ ኤዲት ማድረግ ትችላላችሁ። ነገር ግን ማይክሮሶፍት ኦፊስ 365ን በመጠቀም በቀላሉ ማንኛውንም ፒዲኤፍ ወደ ወርድ ዶክመንት ቀይራችሁ እዛው ላይ ኤዲት አድርጋችሁ መልሳችሁ ደግሞ ወደ ፒዲኤፍ ፋይል መቀየር እንደምትችሉ በቀላሉ አሁን አሳያችኋለሁ። ያንን ለማድረግ አንድን ብላንክ ፔጅ ተከፍቱትና ወርድ ዶክመንት ላይ ማለት ነው ዜን ፋይል በመለው ላይ ትገባላችሁ። ከዛ እዚህ ጋር መታችሁ ኦፕን የምለው ላይ ክሊክ ታደርጋላችሁ። ከዛ ፋይሉ ወዳለበት ይሄዳላችሁ። እዚህ ጋር ፋይል ለምሳሌ እናንተ ኤዲት ማድረግ የምትፈልጉት ፋይል ዴስክቶፕ ላይ ካለ ኦር ዶክመንትስ ውስጥ ወይንም ዳውንሎድ ውስጥ ወይንም ፎልደር ኤኒ ፎልደር ውስጥ ካለ ትገቡና ከዛው ላይ ታገኛላችሁ። ለምሳሌ እኔ ፎልደር ላይ ገብቼ እዚህ ጋር ያለውን የራስን ሲቪ ፋይል ልክፈት በፒዲኤፍ ፋይል የተቀመጠውን ማለት ነው። ከፈትኩኝ ኦፕን ስል እዚች ጋር የሆነ ዋርኒንግ ይሰጠኛል። ኦኬ ያንን ታነቡትና ምንም ለውጥ አያመጣም። ያው ለማስታወስ ያህል ነው እዚህ ጋር የሚያመጣው። እሱን ኦኬ ትላላችሁ። ኦኬ ስትሉ እንደዚህ እዚህ ጋር በወርድ ቀይሮልኛል በቀላሉ ዊዝን ሰከንድስ ውስጥ ማለት ነው። እዚህ ጋር ኢሜል አድሬስን መቀየር ቢያስፈልገኝ ወይንም ኤዲት ማድረግ ብፈልግ ኤክስፒሪየንስ ላይ ለምሳሌ የሰራሁበት አመት ኤዲት ማድረግ ቢያስፈልገኝ ይሄንን 15 መቀየር ቢያስፈልገኝ መደለት ቢያስፈልገኝ ዶክመንት ላይ መቀየር አልችልም። ፒዲኤፍ ላይ ግን ወርድ ዶክመንት ላይ እዚህ መቀየር በቀላሉ ስለምችል ኤዲት አደርጋለሁ። ዜን አሪፍ መሆኑን ካየሁኝ በኋላ ምን አደርጋለሁ ሴቭ አደርጋለሁ። በቀላሉ
ፒዲኤፍ ፋይልን ወደ ኤዲቴብል ወርድ ዶክመንት ለመቀየር አሁን የሄድንባቸውን መንገዶችን ተከትላችሁ በቀላሉ ኤዲት ማድረግ ትችላላችሁ ማለት ነው። ያለምንም ሶፍትዌር ያለምንም ኦንላይን ወይንም ኢንተርኔት ሳያስፈልጋችሁ። ወርድ ላይ እንዴት ነው ፎርሙላ መስራት የምንችለው ወይንም ማይክሮሶፍት ወርድ ላይ ካልኩሌት ማድረግ የምንችለው? በፊት ኤክሴል ላይ ብቻ ካልኩሌት ማድረግ የሚቻል መስሎኝ ነበር። አሁን ግን ማይክሮሶፍት ኦፊስ 365ን በመጠቀም በቀላሉ በወርድ ዶክመንት የፈለግነውን ፎርሙላ መስራት እንችላለን። ያንን ለማድረግ ለምሳሌ ቴብል አላችሁ እንበል፣ እንደዚህ አይነት ይህንን ቴብል ኢንካም ኮስት አላችሁ። ያንን ፕሮፊታችሁን መስራት ቢያስፈልጋችሁ ወደ ጎንም ወደ ታችም መደመር መቀነስ ትችላላችሁ። ያንን ለማድረግ ቴብል ላይ ባዶ ቦታ ላይ ከርሰሯን ስታስቀምጡ እዚህ ጋር ሪበን ላይ ሌሎች ተጨማሪ ሁለት አይነት ኦፕሽኖች ይመጣሉ። ለምሳሌ እዚህ ጋር ሌይአውት የምላለ፣ እዚህ ጋርም ሌይአውት የምላለ። ሁለተኛው ላይ ማርከር በሆነው ላይ ወይንም ከለሩን በቀየረው ላይ ክሊክ ታደርጋላችሁ። ያንን ስታደርጉ እዚህ ጋር ፎርሙላ ይመጣላችኋል ማለት ነው። እዚህ ጋር አቨሬጅ፣ ሳም ኦር ካውንት የተለያዩ ሲምፕል ካልኩሌሽኖችን እንደ ኤክሴል ባይሆንም በቀላሉ የሚሰሩ ካልኩሌሽኖችን መስራት ትችላላችሁ። ቱ ዱ ዛት ከርሰሯን ባዶ ቦታ ላይ ታስቀምጡና ሌይአውት በመለው ላይ ትሄዱና ፎርሙላ ክሊክ ስታደርጉ ቦክስ ውስጥ ምንድነው የምለው ሳም ብራኬት ውስጥ አባብ ይላል። which means ከላይ ያሉትን ሁሉንም ልደምርልህ ወይ ማለት ነው። ሶ መደመር ካስፈለጋችሁ መደመር ወይንም እዚህ ጋር መቀየር ትችላላችሁ። ሶ ኦኬ እንበል። አያችሁ ከላይ እስከ ታች ያለውን እነዚህን አራቱን ሴሎች ደምሮ ውጤቱን አስቀምጦልኛል። እዚህ ጋርስ ለምሳሌ ወደ ጎን ከሆነስ ወደ ጎን ለማድረግ ጎን ላይ ባለው ሴል ውስጥ ፍሪ በሆነው ቦታ ላይ ከርሰሯን ታስቀምጡና አሁንም ሌይአውት ላይ መታችሁ ፎርሙላ የምለውን ትሰራላችሁ። እዚህ ጋር ቅድም አባብል ነበር አይደል? አሁን ለፍት ብሏል። ምክንያቱም ለፍት ላይ ያሉ እነዚህ በጎን ያሉትን ይደምርላችኋል ማለት ነው። ኦኬ ካላችሁ እዚህ ጋር አስቀምጠዋል ማለት ነው። ለቀላል ፎርሙላ ብላችሁ ኤክሴል ላይ እየሄዳችሁ ጊዜያችሁን ከምታባክኑ ማለት ነው። ሶ ፎርሙላ እንዴት ነው የምሰራው የምለው ይህንን መንገድ ተከትላችሁ መስራት ትችላላችሁ። ለዛሬ ፓርት 1 ላይ ያቀረብኩት ይህንን ይመስላል። ቀጣይ ክፍሎቹን ደግሞ እንድትከታተሉ እጋብዛችኋለሁ። ቀጣይ 2 3 እያልኩኝ ባጭሩ አሳያችኋለሁ። ምክንያቱም ረዘም ምስል ታይም ላይኖራችሁ ይችላል በሚል ግምት ማለት ነው። እስከዛው ሰላም ቆዩልኝ።